سلام دينا تشو دي چانا لبيت سبو چولو سلام اي سلام فتاري سلامون بي الله چو بتي ابزال الله چو فكادو تاگين ينگ چانا لو دغمو يسو عالم لا چانا لا ديسكونا چو سبسكرايب بمادرق بتسونا تاچن ناتنا كر ويديو دغمو لايك بمادرق بتجمرو لا بركاتو چند در سلا مادرق ردان ال انگدو دوچه لزاري جي الله چو مت اوت وفزر راشوا لألتت سنگ مرت تاريك سيون ጻፊው ደግሞ ከዚህ ቀደም የወደዳችሁላ ታሪኮችን ጻፈችው ፊያሚታ አማሃነች ወፍዘራሽዋ ለል ትምርጥ ታሪክ ሲሆን ከታሪኩ በርካታ ቁም ነገሮች እንደምታገኙበት ተስፋ አደርጋለሁ ከጅማሬው እስከ ፍጻሜው ብታደምጡት በርግጠኝነት ታተርፋላችሁ ፊያሚታ ይህንንና ሌሎች ታሪኮችን ወደናንተ እንዲደርሱ መልካም ፍቃዷን ስለሰጠችኝ ከልብ አመሰግናለሁ እነሆ ወደ ተረከው ከዛ ፊት ግን ቪዲዮ ላይክ ማድረግ እንዳትረሱ ከዛም ሰብስክራይብ ያላደረጋችሁ ሰብስክራይብ ይደረግ መልካም ቆይታ ወፍዘራሽዋ ለልት ከፊያሜታ አምሃ ሁልጊዜም ጎሲ ቀድ የቤተ ክርስቲያን ደጅ ላይ ተደርሳለች አንድም ቀን ዝንፍ አድርጋታውቅም አምላኳን ለመማጸን ደጁ ትገኛለች ጥላይ እንደማንኛውም የአዲስ አበባ ኗሪ ኑሯን ለማሸነፍ ከላይ ከታች የምትል ሴት ናት የምትሰራው የጽዳት ስራ ነው ባለቤቷ ሞገስ ደግሞ የታክሲ ተራ አስከባሪ ነው የስድስት ወር ሴት ልጅ አለቻቸው ሞገስ ለልጁሞነ ለባለቤቱ ሐላፊነት የማይሰማው ሰካራም ወንድ ነው የቤቱን ሐላፊነት እሷናት የምትወጣው የሷ ህይወት እጅግ ከባድ ስለነበር የልጇም እንደሷ እንዳይሆንባት ነው ቤተክርስቲያን የምትመላለሰው ዛሬም እንደተለመደው በማለዳ ልጇን ራሄልን አቅፋ ቤተክርስቲያን ተገኝታለች ትላንት ማታ ሞገስ ሰክሮ ወደ ቤት እንደገባ ያለምንም ምክንያት ሲደበደባት ነበር ያመሸው ጎረቤቶቹ አብይሰሙ ሊያገላግሉ አልመጡም ምክንያቱም ይህ አዲስ ነገር አልነበረም ሁልጊዜም የሚፈጠር ነገር ነው ጎረቤቶቹ በሷ ነው የሚፈርዱት አትፈታውም ከተማው ላይ ከሱ ሌላ ወንድ የለም እያሉ ይሳለቁባታል እሷ ግን ልጇን ያላባት ማሳደግ አልፈለገችም ያላባት ማደግ ምን ያክል ከባድ እንደሆነ ከሷ በላይ የሚያውቅ ሰው የለም እህት አፈንታ ልጇ ላይ እንዳይደርስ ብላ ነው ሰካራም ባሏን ቻይ ተቀመጠችው ተንበርክካ እያለቀሰች አምላኳን ለመነች ጸሎቷን ስጨርስ ወደ ቤቷ ለመሄድ ወጣች ከቤተ ክርስቲያኑ ትንሽ ፈቀቅ እንዳለች ምርር ብሎ የሚያለቅስ የህፃን ድምጽ ሰማች ልጇ እንቅልፍ ይዟታል አካባቢውን ዞር ዞር ብላ ቃኘች ርቀት መንገድ ላይ የተጠቀለለ ፎጣ አየች በፍጥነት ወደዛ ሄደች ከሷ ልጅ በሁለት ወይም በሶስት ወር የምታንስ ጻል ልጅ ናት ጥላይ ዞር ዞር ብላ አካባቢውን ቃኘች ማንም ሰው የለም በደንብ ቀረብ ብላ የምታለቅ ሰው ንጻን አየቻት ድንቡሽቡሽ ያሉት ጉንጮቿ በብርድ ምክንያት ቀልተዋል ህፃኗ ጥላይን ስታይ ማልቀሷን አቁማ ፈገግ አለች ጥላይ ከዚያ አስቸጋሪ ህይወቷ ላይ ሌላ ጣጣ መጨመር ስለማትፈልግ ጻኗ ባለችበት ተታት መንገዷን ቀጠለች ግን የጻኗ ለቅሶ ተከትሏታል ጨክና ጥላት መሄዳል ቻለችም የራሷን ልጅ ማሳደግ የከበዳት ጥላይ ጻኗን አቅፋ ወደ ቤት ወሰደቻት ቤት እንደደረሰች የተጠቀለለችበትን ፎጣ አገለጠችው ፎጣ ውስጥ የታሸገ ፖስታ አለ ፖስታውን ስትከፍተው የታሰረ ብርና ደብዳቤ ነው ጥላይ ብሩን ስታይ ደነገጠች ይሄን የሚያክል ገንዘብ በእጇ ነክታ አታውቅም ደብዳቤውን ገለጠችው ልጄ ያንቺን ህይወት ለማትረፍ ብዬ ነው መንገድ ላይ ጣልኩሽ እንጂ ሳልፈልግሽ ቀርቼ አይደለም ለሁሉም ነገር ይቅርታ አድርጊልኝ ቃል ኪዳን ልጄ የሚል መልእክት አለው ጥላይ መልእክቱን ስታነብ በጣም አዘነች የህፃኗን ጣቶች የነካካች በፍቅርና በሐዘን ታታያታለች
እናትሽ ከባድ ችግር ውስጥ ብትሆን ነው እንጂ አንቺን የመሰለች ልጅ በብርድ መንገድ ላይ ጥላት ትሄድም ነበር። ቃል ገባልሻለሁ ልጄ ከልጄ ራሄል እኩል ነው የምወድሽ በማለት ሲቃ የተናነቃት ለዚች ምስኪን ጻን ቃል ገባችላት። እናት ለልጇ ስትል ብዙ ነገር ታደርጋለች። የዚች ልጅ እናትም ይሄን ያደረገችው ለልጇ ስትል እንደሆነ እርግጥ ነው። ባይሆን ኑሮ ልጇ ላይ አትጨክንም ነበር። የእናትነትን ስሜት ጥላዬ ታውቀዋለች። ስለዚህ ጨካኝ እናት ናት ብላ ለመውቀስ አንደበቷ አልተፈታም። ተረድታታለች። ሕፃኗም የእሷ እጅ ውስጥ ስለገባች ደስ ብሏታል። እሷ ደስተኛ ብትሆንም ባለቤቷ ሞገስ ግን በጣም ተናደደ። የራሳችንን ልጅ ማሳደግ አቅቶን እንዴት የሰው ልጅ ይዘሽ ትመጫለሽ በማለት ጮኸባት። አብሬ ገንዘብ አግኝቻለሁ ስትለው ግን አፉን ዘጋ። ለልጆቹ ይሆናል ብላ ያሰበችውን ገንዘብ በጉልበት ወሰደባት። ይህን ገንዘብ ወስዶ ይጠጣበታል ወይም ደግሞ ለሴት ያደርገዋል። ጥላዬ የሕፃኗ አንገት ላይ የነበረውን የወርቅ ሀብል ፈታ ደበቀችው። ምክንያቱም ይህንንም ካየው ይወስደዋል። ይህ ደግሞ የእናቷ ማስታወሻ ነው። ስለዚህ እስክታድግ ደብቃ ልታስቀምጥላት አሰበች። ጥላዬ ሁለቱንም ልጆቿን ምንም ሳይጎልባቸው ለማሳደግ ወገቧን አጥብቃ አስራለች። በጣም ከባድ እንደሚሆንባት እርግጥ ነው፣ ግን ደግሞ ያላትን ሁሉ ለነሱ ልትሰጥ ቁርጠኛ ናት። እነሱ ምንም እንዳይጎልባቸው እያደረገች ነው። እሷ ግን እጅግ የተጎሳቆለች ነው። ከሰውነት ጎዳና ወጥታለች። ጎረቤቶቿ ከንፈራቸውን በአሽሙር እየመጠጡ በቅርቡ መሞቷ ነው እያሉ ይሳለቁባታል። እሷ ግን የልጆቿን እድገትን የምትከታተለው። እነሱ ምንም እንዳይጎድልባቸው እሷ ጾሟን ትውላለች። አንዳንድ ጊዜ በረሃብ ምክንያት ራሷን ስታ ትወድቃለች። አንድ ቀን ስራ ቦታ በረሃብ ምክንያት ራሷን ስታ ወደቀች። የወደቀችው መጸዳጃ ቤት ውስጥ ነበር። ማንም ስላላያት ለደቂቃዎች እዛው እንደተኛች ቆየች። ከደቂቃዎች በኋላ የቢሮ ማናጀር ሲመጣ ወድቃ አገኛት። ሰው ጠርቶ ከወደቀችበት እንዲያነሷት አደረገ። በራሱ መኪና ነበር ወደ ሆስፒታል ይወሰዳት። መኮንን ይባላል። በጣም ኮስታራና በሰራተኞቹ የሚፈራ ሰው ነው። ባለቤቱን በሞት ያጣት በቅርቡ ነው። ጥቁር መልበስ ከጀመረ በኋላማ ጭራሽ በጣም አስፈሪ ይሆናል። ጥላዬ በጣም ታከብረዋለች። የባለቤቱን ሞት ስትሰማ ቤቱ ድረስ ሂዳ አጽናንተዋለች። ቢሮ ውስጥ ያሉ ሰራተኞች እሷ ጽዳት ናት ብለው ስለሚንቋት ተሰባስበው ሲሄዱ አልነገሯትም ነበር። እሷ ግን ብቻዋን ሁለት ቀን ተመላልሳ ሐዘን ደርሰዋለች። እነሱ ይህን ሲሰሙ አሽቃባጭ እያሉ ማማት ጀመሩ። ስላለቃቸው ከእሷ ፊት አያወሩም፣ ምክንያቱም ሂዳ ተነግረዋለች ብለው ስለሚፈሩ ነው። ግን የሁለታቸው ቀረቤታ እነሱ እንደሚሉት አይደለም። ዛሬ ግን መጸዳጃ ቤት ወድቃ ሲያገኛት በራሱ መኪና ወደ ሆስፒታል ወሰዳት። ጥላዬን ያከማት ዶክተር መኮንንን ወደ ቢሮ ጠርቶ አናገረው። እንደዚህ የሆነችው ምግብ ስለማትመገብ እንደሆነ ነገረው። በዚሁ የምትቀጥል ከሆነ አደጋ ላይ እንደምትወድቅ አስጠነቀቀው። ጥላዬ ከሰመመኗ ስትነቃ አለቋ ፊት ለፊቷ ቁጭ ብሎ አገኘችው። በሁኔታው ደንግጣ ለመነሳት ሞከረች። አትነሺ፣ ትንሽ ማረፍ ይኖርብሻል አላት። ጥላዬ እያሳሰባት ያለው ስራዋን ሳትጨርስ መውደቋ ነበር። በጣም ይቅርታ፣ ስራዬን ሳልጨርስ አንተንም ከስራ አስተጓጎልኩ አለችው። መጀመሪያ አንቺ ጤንነት ይቀድማል። በኮስታራነቱ የምታውቀው መኮንን ፈገግ አለላት። ጥላዬ ትንሽ ቆይታ ወደ ቤት መሄድ ተፈቀደላት። የታከመችበትን ለመክፈል ወደ ሪሴፕሽኗ ስትሄድ እንደተከፈለ ነገረቻት። የሕክምናውንና የመድኃኒቶቹን በአጠቃላይ ሁሉንም የከፈለው መኮንን ነው። በጣም ደነገጠች። ከደሞዟ እንዲቆረጥ ነገረችው። እሱ ግን ይህን ያደረግኩት በራሴ ነው፣ ደሞዝሽን መቁረጥ አይጠበቅብኝም አላት። መኮንን ቤቷ ድረስ በመኪና ሸኛት።
لسامن ترفتن دست آتن نا راسوان دتن كواك واسا السوات السوام لولوم نگرا مسگنا كمكينا ورداج كمكينا وسطورد بالا بيتوا بر لايك امو يايات نبر في توبان ليتك ايارا بيتتقوا بجكجك تقبلات كابتا من دوش غارن دمتول مرجا وندالو فترو بمورات كزي بشتوا بلاي بشتوا نبات سوام بك أستا على التاسر الدو كاريج سوغن كمازاني لك أوك آن دادر رغت شو من ناگر جمعر يالك آشاين است لمقبات يدر رغشو نگر نونجي أموش عدلم بمالت جو أبات أن اندان تادلوم تداريني ما كبرنا اتكبر كسيتني بمالت تقوتا جو يهني مغستان استو بتفيات أنا قرات كبيتو تا تلاي لديك او تراسو انستا الگو لاي تنگتان ابل اينو انست قلت غربيتوا ويزارو ازنگو ايت اراتنو زاري جو چون ساچو غارادر غار ابل كبيتو تاچو كتنيا چبتن دمنم تنستا ودل جو چو هيداج جو چو اسو انسايو مفلق لك جمنارو ولتونم اكفوست اسگبا چاچو اندواك اسو فگق تاچو تفتو اينا اينا نيالو يالكي بتونيتا يقبه جي مسلال ينسونيتا أمبوانا سمدهو كالجو جوا غار مورات جمعرج لجو جي أباتا جون دميلاتا ينسيتا دلو أني نانتا لماسا دكسل دفاق أنا يمل سيتني جنسوا يرد عينيم يالج بسوتوان مورات قدلج رايل يناتوا وري سلچتوا تنو مسل بزوم ساتكوي انكل فوسادات كالكي دانجن اون من ناتواني يا يتشات فقق تلالج تلاي يلجو تشوان فقق تاستاي تنك اتوا يك الله تال اون ميك الكي دانن فقق تاستاي ابرا فقق قالج انكوانا قنيوش يعني زو تشيش بمت انرو يلي لا سولج تويني نبا علي ام دقمو ببردنا بلق سو بزات تموشي نبا اون دم فقق يالش سلام دي سمان يادركشنا الچات کالکیدان ناتو استاورا یچاوت چات مسلوات نو مسل کلبوا مساق جمرج طلای کدرو جمرو هیوتو اکباد نو اون گن مزنایالات لسامنت کلجوچو اگر کویتا ود سروا تملسچ اند تملسچم مجمرا یهدچو ود مکونن بیرو نو ستگبا قومو نبر یتکبلات سلامتا کتلوا وتو بوالا کوچ بلاو ماورات جمرو بدن بتشالش؟ ألات بفققتا أو بدن بتشلونيال يا باكن كواتشونك أناتو تشلمكاس موكرالو لا درك اللي نقولو بات أمني ما مسكنو ألاتشو مكونن بزمتا فيتواني يايا كات إنات بوالا من ناقر جمالا بس رابزاتنا بمقبت رسو نتش يدك من دونا دكترو نقرونيال بيتوست إميا قزي سو يلب مالتي لجندا لشو كالو سلازي بال يتايق اهتي فلقو بال كالش انديت اندازي لطوين يچال شي ميل سلونا طولو ملسة جلات او بالا اللين بدن بياق زينيال بمالت نققرو لما قواجات مكرج لما نمسو يبالا بيتوان مدفون نتمنى اقرات فلقم سوي الجو تشاباتنو ما نم كجربو انديامو الفلقم تلالج غربي توچوا سلسو كفات سياورو بكوتا تابدبات جوالج اونم علاقوا سلبالو عمدفو نگر انده السبال فلقجم نگرگن بكونن ببالو عنا بسوا مكاكل كفتات اندال لقبتو تال مورات كال فلقج كزيبا لاي لاسج انك آتال فلقم بمالت اهي نرسزكتو دموزن دتج امر الله تنگرات تلاي بت آم دس بلواتال برقتون تك ابلا تجمر الله تنستاي جن تنش كرب الله تقل كنياتون عان ديتس اداس سراتانيا يهن ناكل كفيا يكفلوم سلازي يهيسو سراوانا يتو سايون اسازنونو يجمر الله تلاي يهولو كفيا اندما يقبات نقرتشو السو جن لسوا بچا سايون لليلو تسراتانيو تشم تك اميالج ماري اندج امرا نقرو اسامنات يهيج ماري
ብዙ ጎዶሎቿን ሸፈነላታል ወደ ቤት ስትመለስ ደስ ብሏት ነበር የተመለሰችው ግን ቤት ጥሩ ነገር አልጠበቃትም ቃል ኪዳናን አሟት አገኘች በፍጥነት ወደ ሆስፒታል ለመውሰድ ስትዘጋጅ ሞገስ ተቃወማት ለዚህ ቾፍ ዘራሽ ዲቃላው ጭልታውጪ ከሆነ ለይቶልሽ አብደሻል ታያትሙት ለሷ የምናወጣው ለልጃችን ይሆናል አላት እሷ ከምትሞት አንተ ሙተ ብገላገለ ደስ ይለኛል አለችው የተናገራት ነገር አጥንቷን ዘልቆ ወግቷታል ከዛ በኋላ ልጇን ይዛ ወደ ሆስፒታል ሄደች ፈጣሪ ሆይ አሳይተህማ አትንሳኝ እያለች መጸለይ ጀመረች ይቺ ልጅ አንድ ነገር ብትሆን በጣም ትጎዳለች ቃሏን ያልጠበቀች ያክል ነው የተሰማት በአካልም ሆነ በድምፅ የማታቃት ነገር ግን በመንፈስ ቃል ያስገባቻት የቃል ኪዳን እናት የምትወቅሳት መሰላት። ህመሟ ከባድ ነበር። የመተንፈሻ ቱቦዋ ላይ ከፍተኛ ጉዳት እንዳለባት ተነገራት። ለሕክምና ብዙ ገንዘብ ተጠየቀች። ጥላይ በሕይወቷ ተስፋ ቆርጣ አታውቅም ነበር። አሁን ግን ጫፍ ላይ ደርሳለች። ገንዘቡን ቶሎ ካላገኘች ልጅቷ በሕይወት የመቆየት ዕድሏ ከባድ እንደሆነ ነገሯት። ግራ ሲገባት ባሏ የሚረዳት መስሏት እያለቀሰች ነገረችው። እሱ ግን ለዚች ልጅ ቅንጣት ታክል እንደማይጨነቅ ነገራት። መንገድ ዳር ላይ ላገኘቻት ልጅ ይህን ያክል መጨነቅ እንደሌለባት ደጋግሞ ነገራት። ጥላይ ቤተክርስቲያን ሂዳ ስቅስቅ ብላ አለቀሰች። አምላኬ ሆይ ከቤት ደርሼ ስመለስ መንገድ ላይ ያገኘኋት ስጦታዬ ናት፣ እባክህ አትውሰድብኝ በማለት ጮክ ብላ አለቀሰች። መቼም የእንባዋ ብዛት ጽዋው ሞልቶ ይተርፋል። ይህን ልመና አይቶማ ዝም አይልም። ጥላዬ ከቤተ ክርስቲያን ወጥታ ወደ መኮንን ቢሮ ሄደች። ሳታንኳኳ ነበር ከፍታ የገባችው። መኮንን ሁኔታዋን ሳይደነገጠ እሷም እንደገባች እግሩ ላይ ተደፍታ እያለቀሰች እርዳኝ አለችው። የቢሮ ሰራተኞች በሙሉ ምን ተፈጠረ ብለው ግር ብለው መጡ። እሱም ግራ ገብቶታል። ምን ሆነሽ ነው? እባክሽ ተረጋግተሽ ንገሪኝ በማለት ከወደቀችበት አስነሳት። ልጄ ልትሞት ነው፣ እባክህ ካንተ ውጭ የሚረዳኝ ሰው የለም በማለት ተማጸነችው። ከሰራተኞቹ መካከል አንዷ ጮክ ብላ ጠየቀቻት። ወድቃ ያገኘሻት ልጅ ናት ወይስ የወለድሻት ልጅ ናት ችግር ውስጥ ያለችው አለች። ይህኔ ጥላዬ እሳት ለብሳ እሳት ጎርሳ ወደ ሴትዮዋ በመሄድ በጥፊ መታቻት። ሁሉም ደንግጠዋል። ሁለቱም ልጆቼ ናቸው፣ ድጋሚ የዚህ አይነት ንግግር ስትናገሪ ብሰማ አገልሻለሁ አለቻት። እስከ ዛሬ መኮንን የሚያውቀው መንታ ልጆች እንዳሏት ነበር። አሁን ሲሰማ በጣም ተገረመ። የምችለውን እረዳሻለሁ ማለት ተከትሏት ወደ ሆስፒታል ሄደ። መኮንን ሕፃኗን ሳይ በጣም ነበር ያዘነው። ከዶክተሩ ጋር በመነጋገር ሕክምናውን ቶሎ እንድትጀምር አደረገ። ልጇ እንድትድን የሚችለውን ሁሉ እንደሚያደርግ ቃል ገባላት። መኮንን ለቀናት ከእሷ ጎን ሳይለይ ሆስፒታል ቆየ። ይህን ሁሉ ጊዜ ሞገስ ሆስፒታል ብቅ ብሎ አያውቅም። ቀን ቀን እንደተለመደው ሥራ አለኝ በማለት ራሄልን ጎረቤት ጋር ትቷት ይሄዳል። ማታ ማታ እየመጣ ራሄልን ይዞ ያድራል። ጥላይ አልፎ አልፎ ወደ ቤት እየሄደች ልጇን አይታ ትመለሳለች። መኮንን የጥላይን ጥንካሬ አሁን ያስተዋለው። ያለማንም አጋዥ ሁለት ልጅ እያሳደገች መሆኑን ሲያይ በጣም አደነቃት። አንድ ቀን ምሽት ላይ ከልጇ አልጋ ጎን ቁጭ ብላ በሐሳብ ጭልጥ ብላ ነበር። መኮንን ከጎኗ ቁጭ አለ። አይዞሽ ልጅሽ ትድናለች። እንዳንቺ አይነት ጠንካራ እናት እያለቻት ለሞት እጇን አትሰጥም አላት። ማጸኔን ቀዳ የወጣች ያክል ነው የሚሰማኝ። አንድም ቀን ልጅ አይደለችም ብዬ አስቤ አላውቅም። ባለቤቴ ወፍ ዘራሽ እያለ ሲናገራት እናደዳለሁ። እሷ መተንፈስ ካቆመች እኔም የማቆም ነው የሚመስለኝ አለችውም ባየተናነቃት። መኮንን ለማጽናናት ወደ ደረቱ አስጠግቶ አቀፋት። አሁን እንባዋን መቆጣጠር አልቻለችም። አጠቃላይ ሕይወቷ ውስጥ ያጋጠማትን ውጣ ውረድ እያስታወሰች ስቅስቅ ብላ አለቀሰች።
እንደዚህ ተደግፈው የምታለቅስበት ድረት አግኝት አታውቅም። እንደዛሬው ከጎኗ ሆኖ የሚያጽናና ሰው ህይወቷ ውስጥ አልነበረም። የምታለቅ ሰው ብቻዋን ሆና ነበር። አይዞሽ ብሎ የሚያጽናና ሰው ስላልነበር አይዞሽ ጥላዬ ብላ የምታጽናናት ራሷን በራሷ ነበር። ይህን የምታለቅስበት ድረስ ስታገኝ ብሶቷን ሁሉ ዘረገፈችው። ስለ ኑሮዋና ስለ ባሏ ለመኮንን አንድም ሳታስቀር ነገረችው። እሱም ሳይታወቀው ከአይኑ እንባ ኮለል ብሎ ወረደ። ሟቿን ሚስቱን ጨምሮ ብዙ ሴቶችን ያውቃል፣ ግን እንደዚች አይነት ጠንካራ ሴት አይቶ አያውቅም። የምታገኛትን የጽዳት ደመወዝ አብቃቅታ ሁለት ልጆቿን እያሳደገች ነው። ባለቤቷ ሴሰኛና ሰካራም ነው፣ ግን አንድም ቀን የእሱን ገመና ለማንም አዋይት አታውቅም። እየደበደባት ችላ ተቀምጣለች። ምክንያቱም ልጆቿ አባት አላቸው እንዲባል ስለፈለገች ነው። ለዛውም አንዷን ልጅ መንገድ ዳር ወድቃ ነው ያገኘቻት። አሁንም እንዲህ የምትጨነቀው ለሷ ነው፣ ከልጇ እኩል ትጨነቅላታለች። መኮንን ለዚህ ሴት የአድናቆት ቃል አጠረው። ደረቱ ላይ እንዳለች እዛው አጥብቆ አቀፋት። ጥላይ የመኮንን ደረት ላይ እንዳለች እንቅልፍ ሸለብ አደረጋት። ቃል ኪዳን ከታመመች ጊዜ ጀምሮ በአይኗ እንቅልፍ ዙሮ አያውቅም ነበር። አሁን ግን ከዚህ ሁሉ ስቃይ መደበቅ ያገኘች መሰላት። ደረቱ ላይ ልጥፍ ብላ ተኛች። እሱም ባለቤቱ ከሞተች በኋላ ለመጀመሪያ ጊዜ ነው ሴት ያቀፈው። ስላቀፋት ብቻ ሰላም ተሰማው። ሴቶች ሲባሉ እኮ አስማተኞች ናቸው በማለት በውስጡ አውርቶ ፈገግ አለ። ይህን ያለበት ምክንያት ለወራቶች ውስጡ በሐዘን ተሞልቶ ጨለማ ውስጥ ነበር። ዛሬ ግን ብዙም የማያውቃት ሴት እቅፉ ውስጥ ስትገባ ውስጡ የመረጋጋትና የሰላም ስሜት እየተሰማው ነው። ለዛም ነው በውስጡ አውርቶ ፈገግ ያለው። ቃል ኪዳን ከበሽታዋ ድና ወደ እናቷ እቅፍ ተመለሰች። የሕክምናውን ሙሉ ወጪ የሸፈነው አለቃዋ እንደሆነ ሞገስ ሲሰማ ድጋሚ በቅናት አበደ። ጭራሽ ከዚህ በኋላ ወደ ስራ አትሄጂም በማለት ሊከለክላት ሞከረ። እሷ ግን እምቢ፣ ስራዬን አንተ አቁሚ ስላልከኝ አላቆምም በማለት በጉልበት መሄድ ጀመረች። ሁልጊዜም ቤት ውስጥ ጭቅጭቅ አይጠፋም፣ አንዳንድ ጊዜም ይደበድባታል። አንድ ጊዜ በጣም ደብድቧት አይኗ አብጦ ነበር። ጠዋት ተነስታ ወደ ስራ ሄደች። ቢሮ ውስጥ ያሉ ሰዎች እንዳያዩዋት ድብብቆሽ እየተጫወተች ስራዋን መስራት ጀመረች። ግን ከመኮንን አይን ማምለጥ አልቻለችም። ሲያት በጣም ደነገጠ። ወደ እሷ በመጠጋት ምኑና እንደሆነ ጠየቃት። ምን ሆነሽ ነው እንደዚህ ሆንሽው? ምንም፣ ምች መቶኝ ነው በማለት ፊቷን አዙራ መራመድ ጀመረች። መኮንን ማን እንደዚህ እንዳደረጋት አሁን ገባው። ድጋሚ ምንም ሳይናገር በፍጥነት ከቢሮ ወጣ። ጥላይ መኮንን በጥያቄ ያስጨንቀኛል ብላ ፈርታ ነበር፣ ግን በቀላሉ ዝም አላት። ሌሎቹ እንዳያዩዋት ስትደበቅ ብትውልም በስተመጨረሻ ግን አዩዋት። ሁሉም አፋቸውን እያጣመሙ ማንሾካሾክ ጀመሩ። ጥላይ ለእነሱ ሐሜት ቦታ ሳትሰጥ ስራዋን ጨራርሳ ከቢሮ ወጣች። ለራት የሚሆኑ ነገሮችን ገዝታ ወደ ቤት ተመለሰች። ቤት ስትገባ ሞገስ ከአንዱ ጫፍ ወደ ሌላኛው ጫፍ እየተንጎራደደ አገኘችው። እንደተናደደ ያስታውቃል። እሷ እንደገባች በንዴት አይኑን እያንቦገቦገ ወደ እሷ አፈጠጠባት። ትላንት የመታት ቁስል ሳይሽር ድጋሚ ሊመታት እንደተዘጋጀ ገባት። ማና አባቱ ስለሆነ ነው እኔን የሚያስፈራራኝ? አንቺ እኔ ሚስት እንጂ የእሱ እኮ አይደለሽም። አይደለም መደብደብ ብገልሽ አይመለከተውም አላት። ጥላይ ባሏ አሁን በምን እንደተናደደ ገባት። ቅድም መኮንን ያለምንም ጥያቄ ከቢሮ የወጣው ወደ ሞገስ ለመሄድ እንደሆነ አሁን ገና ገባት። ግን አሁን በምን ምክንያት እንደተናደደ ባላወቀ ጠየቀችው። ስለማን ነው የምታወራው? ስለሚጨነቅልሽ አለቃሽ ነው የማወራው። ዛሬ በድፍረት ፊት ለፊቴ ቆሞ ጥላይን ድጋሚ ከመታት እኔን አያድርገኝ ብሎ ዛተብኝ። አንቺ ልከሹ ነው አይደል? ባሌ ደበድበኛል እያልሽ ለሁሉም ሰው ታወሪያለሽ አይደል? በማለት ጮኸባት። ጥላዬ ምንም ሳትመልስለት ወደ ልጆቹ ሄደች። እሱ ግን አሁንም ንዴቱ ስላልበረደለት
ايه چوه نو لگزیو بنديتي چونجي كزا گزي بوالا اجونا استوباتا وكم گن كبيت وچي مادر جمروال سفر وست وشما اندالچو سوچ سيورو دنگج جورا وست طلق يلال گن لمن بلا طيقواتا وكم مكنياتم اندبالنا ميست كونو قويتوال ودا بيسي متا ودا راهيلي دو يسماتال ياچاوتاتال قال كيدانن ياچاوتينيال بلا يتفلقلقچ ودا سوست تطغا اندات تطغاو يغفاتال يهني راق بلا بمقو طاتوچوان يطباچ اباتنا لي سيچاوتوتالچ طلايدا تاقفاتنا تاچاوتاتالچ يهني راهيل اباتوان تتا ودا ناتو اتمتالچ راهيل غنا بزيد ميوا مقنا جمرالچ قال كيدان يازچولو يامراتال قال كيدان دغمو يالاتن ሁሉ ታካፍላታለች እንደዚህ ያሉ አመታትን አስቆጠሩ ግዜ ነቆደ እድሜያቸው 10ዎቹ ቤት ገባ ጥላይ አሁን ከጽዳት ከፍብላ ተላላኪ ሆናለች ሞገስ ያነኑ ስራ እየሰራ ነው ሱሱ ጥፍ ጨምሯል ራሄልና ቃል ኪዳን ሃይ ስኩል አንድ ክላስ ውስጥ ነው የሚማሩት ግን የሚገርመው እንደተማማቾች ሳይሆኑ እንደ ጣላት ነው የሚታዩት راهيل قال كيدان لا يكبر طلاتش አለባት قال كيدان በጣም ቆንጆና የሷያን üst የምትገባለች ናት ክላስ üst ያሉት ወንዶች እሷ ጋር ለመሆን ድንጋይ ፈነቅላሉ ይሄኔ راهيل በቅናት ታብዳለች በክላስ ተማሪ ፊት ታዋርዳታለች በተጨማሪም መንገድ ላይ ወድቃ እንደተገኘችና ቤተሰቦቿን እንደማታውቅ ተናገራለች ወዘራሽ ያለች ተሰድባታለች قال كيدان غن بزمتها تالفات اللج غادنيا انداي نوراها تادرقات اللج غن كا غنو اي مايت افا اند غادنيا اللات اناني اي بالال يسفرات شولج نو كنسو باند كلاسي بلتال بيتسووچو سفر وست اللات شو يمي بالو نات شو كالجنة جمرو قال كيدان انيو داتال راهيل ولتو لمات تالات بزوت را تادرقات اللج غن الچالج جمرو የቃል ኪዳን ልቡስት ትልቁ ቦታ የናቷ ነው ከዛ ቀጥሎ ደግሞ አናንያና አቶ መኮንን ቦታ አላቸው እነዚህን ሰዎች ተወዳቸዋለች በህይወቷ የምጠላው አባቷ ሞገስ ነው ብዙ ነገር አድርጓታል ራሄልም የአባቷን ፈለክ ተከትላ በቃል ኪዳን ላይ ጥላቻ አደረባት ቃል ኪዳን ግን ራሄል በታሰቃያትም ተወዳታለች قال كيدان يتولدችበትن ቀን ስለማያውቁት ለደቷ የሚከበረው ከራሄል ጋር ነው ሰሞኑን 18ኛ አመታቸውን ያከብራሉ እንዲሁም የዩኒቨርሲቲው ጤስ ስለመጣላቸው እናታቸው የደስደስ ለተደግስላቸው አስባለች ሁለቱም ልጆቿ አዲስ አበባ ዩኒቨርሲቲ ገብተውላታል እዚህ እንዲደርሱ ብዙ ለፍታለች ይሄን ብቻዋን አታደርገውም መኮንን ነው የሚያግዛት አሁን ላይ መኮንን ከአባታቸው በላይ እንከባከባቸዋል መኮንን በጊዜ ሂደት ለጥላይ ፍላጎት ስላሳየ ራሄል ተጠላዋለች ምክንያቱም ከናቷ ጋር እንዲቀራረብ ስለማትፈልግ ነው ቃል ኪዳን ግን እናቷና መኮንን አብረው እንዲሆኑ ትፈልጋለች ለልደታቸው የሚሆን ቀሚስ የገዛላቸው መኮንን ነው አባታቸው ፕሮግራሙ ከተጀመረ በኋላ በስካሪ የተንገዳገደ ነው የመጣው አብረው ሻማ በማጥፋት ከቆረሱ የሰፈር ሰው ሁሉም ተገኝቷል ከትንሽ ቆይታ በኋላ እስጦታ መስጫ ሳደረሰ ሁሉም የሚችለውን ሰጣቸው የናታቸው ተራ ሲደርስ ሁለቱም በጉጉት እየጠበቁ ነበር መጀመሪያ ወደ ራሄል ቀረብ ብላ እጇ ላይ የብር ብራስሌት አሰረችላት ቀጥላ ወደ ቃል ኪዳን ቀረብ በማለት የወርቅ አበባ አውጥታ አሰረችላት ሁሉም በድንጋጤ አፈጠጡ እማዬ በማለት ራሄል እናቷን ለመውቀስ ስትዘጋጅ እናቷ ንግግሯን አቋረጠቻት ልጄ ብራስሌት ያሰርኩልሽ ባለኝ ገንዘብ ገዝቼ ነው ለቃልዬ ያሰርኩላት የወርቅ አበባ ግን የራሷ ነው ያን መንገድ ዳር ላይ ሳገኛት አንገቷ ላይ ነበር እንዳይጠፋ አስቀምጬው ነበር ስለዚህ የራሷን ነው የሰጠዋት አለች ሁሉም ባድናቆት አዩአት በሰሌ ደግሞ መኮንን አይኑ በፍቅር ተሞልቶ ነበር የሚያት ሞገስና ራሄል ግን አይናቸው ደም ለበሰ ቃል ኪዳን ሲቃ የተናነቃት እናቷን አቀፈቻት እቺ ሴት ከልጇ ለይታ አሳታያት
ከልጇ እኩል አሳድጋታለች። ለሷ ስትለም ትሞትላታለች። እነሱን ለማሳደግ ብዙ ፈተናዎችን አልፋለች። ቃል ኪዳን የወደፊት ምኞቷ ጥሩ ስራ ይዛ እናቷን የተንደላቀቀ ህይወት ማኖር ነው። እማዬ እንደዛ በችግር ስትሰቃይ ሀብሉን ለምን አልሸጥሽም? አለቻት። ጥላዬ ፈገግ በማለት በፍቅር አየቻት። ልጄ ይሄ የቤተሰቦችሽ ብቸኛ ማስታወሻ ነው። ምናልባት አንድ ቀን በአጋጣሚ ወላጅናትሽ አንገትሽ ላይ ያለውን ሀብል አይታ ልጄ ልትለሽ ትችላለች። ያን ወፍ ዘራሽ አለመሆንሽን ሰዎች ያሉ አለቻት። ቃል ኪዳን እንባዋን መቆጣጠር አቃታት። እያለቀሰች እቅፏ ውስጥ ገባች። እሷም አቅፋ ጸጉሯን አሻሸቻት። እማዬ ከአንቺ ውጭ ሌላ እናት አልፈልግም አለች። እንደዚህ ስትላት ደስ ይላታል፣ ግን ደግሞ ቃል ኪዳንን ወፍ ዘራሽ ሲሏት ትናደዳለች። ይቺ ልጅ ቤተሰቦቿን ብታውቃቸው ጥሩ ነው ብላ ታስባለች። በምትችለው አቅም ለመፈለግ ሞክራ ነበር፣ ግን ልታገኛቸው አልቻለችም። ቤተሰቦቿን የማግኘት ፍላጎት የላትም እንጂ አሁን ራሷ መፈለግ ትችላለች። አሁን የምትጠራው ዩኒቨርሲቲ ገብታ ጥሩ የሚባል ውጤት በማምጣት ጥሩ ስራ ለማግኘት ነው። ቃል ኪዳን ሕግ ማጥናት ጀመረች። ራሔል ደግሞ ቋንቋና ስነ ጽሑፍ ገባች። ከተማሪ በታች እንዳይሆኑና ምንም እንዳይጎድልባቸው ትለፋለች። ቃል ኪዳን እናቷ እንዳትቸገር የሚያስፈልጋት ቢሆን እንኳን አያስፈልገኝም ትላለች። ራሔል ደግሞ ጭራሽ ሳያስፈልጋት ሁሉ ከእናቷ ገንዘብ ትቀበላለች። ራሔል ግቢ ከመግባቷ የማይሆኑ ጓደኞች ጋር በመግጠም ውሏ ዙረት፣ አዳሯ ክለብ ሆነ። ቃል ኪዳን ደግሞ ውሏ ክላስ፣ አዳሯ ላይብረሪ ሆነ። ግቢ ውስጥ ብዙ ፈላጊና አድናቂ ካለው የባለስልጣን ልጅ ጋር ተዋወቀች። ሳሙኤል ይባላል። አባቱ አገሪቱ ውስጥ አሉ የተባሉ ባለስልጣን ናቸው። እናቱ ከሁለት ዓመት በፊት ነው ያረፉት። ሳሙኤል ጥበቃ የማይፈልግ ነፃ የሆነ ልጅ ነው። አባቱንም ሆነ እናቱን አይወዳቸውም፣ ምክንያቱም ራስ ወዳዶች ናቸው ብሎ ያስባል። ስለ እነሱ ክፋት ብዙ ሰምቷል። በእናቱ መሞት ብዙም አላዘነም። ከእናቱ በላይ ከልጅነቱ ጀምሮ ያሳደገችውና አሁንም እንደ ልጇ የምትንከባከበውን ሞግዚቱን ነው እንደ እናቱ የሚወዳት። እንደተለመደው ላይብረሪ ያሉ ሴቶችን ቀልብ ለመሳብ ከጓደኛው ጋር ጎራ አለ። አንገታቸውን አቀርቅረው የነበሩ ሴቶች ሁሉ መቁነጥነጥ ጀመሩ። ሰው የሚፈልግ መስሎ ጥቂት ተንጎራደደ። አንዳንድ ሴቶች ይጠቅሱታል፣ አንዳንዶቹ ፈገግ ይላሉ። ተመራቂ ተማሪ ስለሆነ ድፍረትም አለው። ግን አይኑ አንዲት ልጅ ላይ አረፈ። አንዴ እንኳን ቀና ብላ አላየችውም። ፊት ለፊቷ ሂዶ ቁጭ አለ። አሁንም እንዳቀረቀረች ናት። ይቅርታ፣ እስክሪብቶ ይኖርሻል አላት። አሁንም ሳታየው እንደሌላት በምልክት ነገረችው። በጣም ስለተናደደ መጽሐፏን ዘጋባት። አሁን ቀና ብላ አየችው። የለኝም አልኩ አይደል እንዴ? ምን ፈልገ ነው አለችው ተኮሳትራ። ምንም፣ ሁሉም ሴቶች አይናቸው እኔ ላይ ነው። አንቺ ግን ልታየኝ አልቻልሽም። ምን ነው ሸበል አይደለውም እንዴ አላት። ንግግሩ በደንብ ነበር ያሳቃት። የሚያነቡትን ላለመበጥበጥ ብላ አፏን በእጇ ሸፍና በደንብ ሳቀች። እሱም ሳቀ። ቆንጆ ነህ፣ ግን ካንተ በላይ የማውቀው ሸበላው እንዳለ አለችው። ሳሙኤል ይበልጥ ተመቸችው። ፍቅረኛሽ ነው? የማፈቅረው ልጅ ነው። ሳሙኤል እጁን ለሰላምታ ዘርግቶ እንተዋወቅ አላት። እሷም እጁን በመጨበጥ ስሟን ነገረችው። ትውውቃቸው በዚህ መልኩ ነበር። የቃል ኪዳን አይኖች በፍቅር የሚያዩት አንድን ሰው ብቻ ነው። ልቧ የሚመታው ለመረጠችው ሰው ብቻ ነው። እሱም አናንያ ነው። አናንያ ውጤት ስላልመጣለት ጫማ ቤት ከፍቶ ነጋዴ ሆኗል። የእሷ አይኖችም ቢሆኑ ከእሷ ውጭ ሌላ ሴት ማየት አይችሉም። ልቡም ለእሷ ነው የሚመታው። እርስ በርስ ተነጋግረው ፍቅር ባይጀምሩም፣ ነገር ግን እሷም የሱ እሱም የእሷ እንደሆኑ እርግጠኛ ናቸው። በቀን አንዴ ካልተገናኙ በናፍቆት ያብዳሉ። ሳሙኤል ደግሞ የልብ ጓደኛዋ ነው። ሚስጥሯን ሁሉ ትነግረዋለች።
سومسيج انكو ودسواني ميدو كسواغار سيورا چنك اتوك الالي لوال كسواغار غوادنياكو نكزي جمرو دبيوست سياسايا نبرونز اوائك ايروال زوج كك الكيدان فكريزوت نويلالو سوغني ميسا موسميت منندونا اوكم سويمياكو كسواغون نمونان دمي فلقو چانو رايل جبيوست سلك الكيداننا سل سامويل سيورا بكناتا بدج እንደለመደችው በመሃላቸው ችግር ለመፍጠር ማቀድ ጀመረች። እነሱ ለተቀመጡበት በመምጣት ሳሙኤልን ተዋወቀችው። ራሂል ባላለው ሪች ጓደኞቼ ሪች ነኝ የሚሉኝ ከቃል ኪዳን ጋር አብረን ያደግነው እናቴ ከቤተ ክርስቲያን ስትመለስ መንገድ ላይ ወድቃን ያገኘቻት አለች። እድለኛ ነሽ ቃል ኪዳን ነኝ መሰለች ትላለችሽ በማለት ቅስሟን ሰበረው። አው እሷን ብትሆን እድለኛ ናት በማለት ደረቅ ፈገግታ አሳየችው። አንቺ ከመምጣትሽ በፊት ስለ አንቺ ስታወራይ ነበር በጣም መልካምና የዋህት አለችኝ ያለች ነበር አላት። ሳሙኤል ውሸቱን ነው የሚዘዋደቀው። ቃል ኪዳን ስለ ራሄል ማውራት አትፈልግም እህቴ ናት በማለት ብቻ ወሬውን ትዘጋዋለች። ራሄል በመገረምና በመጠራጠር እያየችው ነው። እውነት ቃል ኪዳን ናት እንደዛ ያለችህ? አለችው። ቃል ኪዳን ላለመሸነፍ ከተቀመጠችበት በመነሳት የተናገረው ነገር ሁሉ ውሸት እንደሆነ ነግራት ሄደች። ሳሙኤል ተከተላት። ራሄል በጣም ተናዳለች። በቅርቡ ከሳሙኤል ጋር እንደምትለያያቸው ፎክራ ወደ ጓደኞቿ ተመለሰች። ቃል ኪዳን በሳሙኤል ተናዳለች። ለምን እንደዚህ አይነት ንግግር እንደተናገረ ጠየቀችው። ሱም በመካከላቸው ሰላም ለመፍጠር እንደሆነ ነገራት። ልጅቱ ተንኮለኛና አደገኛ እንደሆነች ነገረችው። ሱም እየሳቀ ቀበጥነቷ እንደተመቸው ነገራት። የኔ ቃል ኪዳን ሳቀች። ያሳቃት ለመጀመሪያ ጊዜ ተመቸችኝ ያለ ሰው እሱ ብቻ ስለሆነ ነው። እውነት ተመችታለች? አለችው። የሆነ ነገሯ ደስ ይላል ግን ትንሽ ቅናት አለችባት አለ። ያለባት ቅናት ትንሽ እንዳልሆነ እየሳቀች ነገረችው። ግን ያን ያክል ክፉ አለመሆኗንና እሷ ላይ የምትቀናው እናቷን ስለምትወዳት ማንም እንዲጋራት ስለማትፈልግ እንደሆነ በቅንነት ነገረችው። ቃል ኪዳን ደስ ብሏታል። ምክንያቱም እህቷን ለመጀመሪያ ጊዜ ትመቻለች የሚላት ሰው ስላገኘች ነው። ከዚህ በፊት የምታውቃቸው ሰዎች ሁሉ ስታስጠላ ነበር የሚሏት። ሳሙኤልን በደስታ አቀፈችው። አመሰግናለሁ አለችው። ሳሙኤል ግራ ተጋብቶ እያያት ነው። ለምኑ ነው የምታመሰግኝ? እህቴን በመልካም አይን ስላያት። እሷ ላይ ብዙ ነገር እያደረገችባት፣ እሷ ግን ለእህቷ መልካም ነገር ነው የምትመኝላት። ከዛ ጊዜ በኋላ ራሄል በተደጋጋሚ ወደ እነሱ እየመጣች አብራ ጊዜ ታሳልፋለች። የራሄል እቅድ ሁለቱን ለማጣላት ነው። ቃል ኪዳን ደግሞ ሁለቱ እንዲግባቡ ነው ቀዷ። አንድ ቀን ጧት ወደ ግቢ ለመሄድ ልብስ ሲለባብሱ ቃል ኪዳን ራሄልን እያየች ልብሱን እንድትቀይረው ነገረቻት። ራሄል በቃል ኪዳን ንግግር ተናደደች። እኔ ስለምለብሰው ልብስ አንቺን ምን አገባሽ አለቻት። ምክንያቱም ሳሙኤል ይዘህ አይነት ልብስ የምትለብስ ሴት አትመቸውም በማለት መለሰችላት። ሰሚያለሽ፣ እኔ ራሴን የመከተል ሴት ነኝ። ማንም ይጥለው ወደደው አይመለከተኝም አለቻት። ቃል ኪዳን እንደፈለግሽ በማለት ትከሻዋን ከፍ ዝቅ አደረገች። አብረው ስለማይሄዱ ቃል ኪዳን ቀድማ ወጣች። በእርግጥ አናንያን ለማግኘት ነው ቀድማ ከቤት የወጣችው። አናንያ ሲያያት ፊቱ በደስታ ፈካ። ወደ ሱቁ ስትገባ እንኳን ደህና መጣሽ በማለት አቀፋት። ሁለቱም የሚተያዩት በፍቅር ነው። ከልጅነት እድሜያቸው ጀምረው በዚህ መንገድ ነው የሚተያዩት። ለመለያየት ምክንያት የሚሆኑ ነገሮች በመካከላቸው ብዙ ጊዜ ተፈጥረዋል። ነገር ግን የእነሱ ፍቅር ከችግሮቹ በላይ ኃይል ነበረው። ብዙ ጊዜ ችግር የሚፈጥሩባቸው ራሄልና አባቷ ሞገስ ናቸው። አናንያ ከዚህ በኋላ ፍቅሩን በግልጽ ሊነግራት ወስኗል። አሁን ካሉበት አንድ እርምጃ መራመድ እንዳለባቸው ጓደኞቹ መክረውታል። የቃል ኪዳንና ጥላዬ በቀልድ ያስመሰለች አብረው እንዲሆኑ በተደጋጋሚ ነግራቸዋለች። እነሱም
بهافرت وري لمك أياري مكرالو زاري دور منون دي متادريو ألات أي بيتني مادرو منو بمالت أينو تشوني يا يستيقاتو ستمالشي بزيوني يمنو رونا غرالة كالكيدان أول لبوا بدستا مدلك جمرا أنا نغاق غرالة نيالات نغر ساين غرات براشو عقمت بدستا سكراج ستمالس بزيون دمتمالس نغراو بفتنة ودق بيهيداج كالكيدان ودق بيهيداجو كلاس لمقبات بيونم يين دستوان لساموئل لمن ناغر ستل كلاسون قطاجو ساموئل كغواد دنگو چوغار قجبلو دال لبت بميد لتان ناغرون دمتفلق نغراجو يونا نغر يونا چنبري مسلو غنسوا بدستاي متادر غوت افتو باتال ودسوا تتقطو منن دونش تيقات كالكيدان بدستاي يفندقج انانيا علاتن نغراجو ساموئل مساق جمرا بزي مكنيات نو اندزي متوينيو الات كالكيدان اندزي ستون ايتو اتاوكم بوالا ودانانيا ستيد من مناغر اندال لبات بدن بنقرات ساموئل لكالكيدان ليت يا لسميت يسموال جن فكر مونو نرغط اينا دلم فكر يون بلو بزو جزي لما رغاقات مهكروال جن رغط اينا ليون الجالم كساموئل غار ستورا قويتا قد اون كلاس قباج يزارون ستمرت بسرعات عالتكتات تلجم مكنياتوم لبوا يلو عناني عقارنو كلاس ستوت عابت عام شكولا نبر ساموئل بمكينا لشينات عبرو كقبي سيوتو سلك تدول اللات يدول اللاتاتو مكون النو قبي كقبوالا ما رستهنال قالتشو سلكون كمان ساتوا مكونن ندسا لما دو يساك عالملس اللاتم قالي انديت كرمش قالت يونا نگر اندت فتره قبات منو يتفتره نگر على منو نهنو الناسي دانا دلتشم بمالت بتياك اتشانان نكتشو يتنش عبروش على سوال لندي قالت قالكي دان دنگت سلكون لساموئل ستتشو ساموئل سياد دامت قويتو سلكون تقو قالكي دان بفراتنا بدن قات إيسون نتوى يتنكتا كتانو ساموئل يسمون نقرن دي نقرات أينو تشون تهالج ساموئل من بلون دمي جمرن دا كبدو يستوكال برجمو كتنفس بوالا من ناقر جمرا الناتش بسلتو قتا هوسبيتال قبتالج ألات كالكي دان عنداش نقري متاتي أكل تسمات الناتيو دالج بيتو سدين بمالت جوهت جبهت اسوا ودزاميد اندمهت چل نگرات مكنياتوم راهيل الناتي نيوگهت چات كالكيدان نات بمالت كالو على پوليس ستالج كالكيدان گن سلا پوليسو چو منم مال چل نگاتن بهي ساعتي متفلگو الناتوان مايت بچانو كالكيدان نا رگاگتو لما سامن بت عام كباد بيونم اندمن ما رگاگات يناتوا ونيتا لكفو مايسات مونون مكونن دنگرو نگرات ناتوا نكتا ونتاو نسكتنا اگر درس مدبك اندال لبات نكرات كالكيدان مبوان ماسكو مال چالجم مسوات كفلا ساد دقات چاتنا ناتوان يتندلاقك ايوت لما نورني متمارو براه مكنياتان جتوا ناسرا سوانات قبا ياساد دقات چاتنا ناتوان سات تكسات مات آتات فلقم ياساد دقات چاتنا ناتوا لسوا آرايوانات كالكيدان ودفيت يسواينة الناتنو موني مفلقو يالكني متمنيو اونين ناس دنگاج نگر ستسما ساتوست اندگا باق وانتا بازن كم ترتر رالج ساموئل ودبيتو يزواتي دا للاقزي بيون ميدات فلقم نبر اونغن كراسوا غار سلونج سو دميو سداتني متيدو ينا ساموئل بيت يتنت عللا فيلا بيتنو برلاي تبدلت أبدالي مياكلو تبك أوجكو موال كالكيدان انفتشو ناس قبوات ودبي سيقابو يساموئيل أبوات كوچ بلو متس آفيان ببونو لجاتشو انقدايزون دمت آسيايو كتك أمت أبت بمن نسات سلام عالوات يمت متناين السيتي زمتا قالوت فقق بلو ساموئيل نيايو ساموئيل مونك كالكيدان من ماينة ملسال ملسولات جوم ساموئيل
يكال كدانان الجيزو ودكي چنو سادات ننناتو ناساد دگت چون موغزيتو لما استوك نو سادات هرگي نيتو اوكات كال كدان تبالالج يگ بيگوا دنگينات بالات هرگ كال كداننا تكورا كاية چات بوالا اجوال لسلام تازرگا جلات كال كدانم سلام عالجات هرگ اونم ماينو چوان كال كدان لال نقلتون አይኑ ቻንስታይ ቆይታ ወደ አንገቷ ዝቅ በማለት አንገቷ ላይ ያሰረችውን የወርቅ አብላየች የኔ ድንገት መተንፈስ ከበዳት ለመውደቅ መንገዳገድ ጀመረች ሳሙኤል ደንግጦ ውሃ ሊያጠጣት ሞከረ ግን አልቻለም ቃልኪዳን በድንጋጤ የምታደርገው ጠፍቶባታል ሐረግ ወደ ሳሙኤል ጆሮ ተጠግታ በግዳን ሾካሾከች ሱም ቃልኪዳንን ያየ ከኪችን ቤቱ እንድትወጣ ነገራት ቃልኪዳን ግራ ተጋብታለች ሰው እንዴት በቅጽበት መተንፈስ አቅቷል እያለች ብቻዋን ታወራለች የኪችን በር ስር ስለቆመች የሚያወሩት ትንሽ ትንሽ ይሰማታል እሷናት ሳሚዬ ልጄናት ስትል ጆሮዋ ውስጥ ገባ አሁን ውስጧ በደንጋጤ መራት ጀመረ በሩን ብርግድ አድርጋ ወደ ውስጥ ገባች ሁለቱም ደንግጠው አፍጥጠዋታል ቃልኪዳን ድምጿን ከፍ አድርጋ መናገር ጀመረች ማናት ልጅሽ ንገሪኝ ምን ሆነሽ ነው ነኝ ስታይ ድንገት መተንፈስ ያቃተሽ በማለት ጮኸች ቃልዬ ተረጋግተሽ አናግሪያት እቺ ሴት የህይወት ሰዓት የገረፋት ሴት ናት ደግሞ እናትሽ ናት በማለት የፈራችሁን ሁኔታ አፍርጦ ነገራት አሁን ጭራሽ ራሷን መቆጣጠር አቃታት እናት ያደለችም እናት ያለችው ሆስፒታል ነው ራሷን አስርባ እኔ ምንም እንዳይጎልብኝ አድርጋ ያሳደገችኝ እናቴ ጥላዬ ናት በማለት ለህና ሀዘን በተቀላቀለበት ተናገረች ጮታቸውን የሰሙት የሳሙኤል አባት መጡ ምን ሆኖ እንደሆነ ደጋግመው ጠየቋቸው ማንም መልስ የሰጣቸው አይደለም ወደ ቃልኪዳን ጠጋ ብለው ምን እንደተፈጠረ ጠየቋት ቃልኪዳን ምን ተፈጥሮ ነው የምትጮዩ አሏት ቃልኪዳን ጣቷን ሐረግ ላይ ቀስራ መናገር ጀመረች እሷ ራሷን ጠይቋት ሁሉንም ታስረዳቸዋለች አለች ሳሙኤል አባቱን በጥላቻ ያየ መናገር ጀመረ ያኔ ስልጣን ለማጣትና ክብርን ለመጠበቅ ብለ አውጥተ ይጣልካት ልጅ ቃልኪዳን ናት አለው አሁን ደግሞ ሌላ ዱብዳ መጣባት አባቷ የሳሙኤል አባት ነው አሁን መናገር አቃታት ሳሙኤል አባትም በደንጋጤ ደርቀው ቆመዋል ሐረግ ከተቀመጠችበት ተነስተ ያለቀሰች ይቅርታ እንድታደርግላት እግሯ ላይ ወድቃ ማልቀስ ጀመረች ቃልኪዳን ግን ከንዴትና ከጥላቻው ውጪ ምንም እየተሰማት አይደለም እኔ በህይወቴ አንዲት እናት ብቻ ነኝ ያለችኝ እዚህ እንድደርስ ያደረገችኝ እሷ ናት ስለዚህ ማንንም አያስፈልገኝም በማለት ከቤት ወጣች ሐረግ ጮሃ ስታለቅ ሲሰማታል ግን ቃልኪዳን ቅንጣት ታክል ሀዘኔታ አልተሰማትም አባቷ ጭንቅላታቸውን ይዘው በጸጸት ያለቅሳሉ ሳሙኤል ተከትሏት ወጣ እጇን ይዞ ካስቆማት በኋላ የተፈጠረውን ነገር ሁሉ ነገራት እሱ ከተወለደ ከሁለት ዓመት በኋላ ነበር እሷ የተወለደችው ሐረግ የሳሙኤል ሞግዚትና የእናቱን ተንከባካቢ ነበረች ምክንያቱም የሳሙኤል እናት አደጋ ደርሶባት ብዙም አትንቀሳቀስም ነበር ያኔ አባቱና ሐረግ በአንድ ቀን ስተት ቃልኪዳን እንድትፈጠር አደረጉ ያ ወቅት ደግሞ የሳሙኤል አባት ለአመታት የለፉበት ውጤት የሚያገኝበት አመት ነበር ወደ ስልጣን ሊወጣ ትንሽ ጊዜ ነበር የቀረው ነገሩን የሳሙኤል እናትም ስለምታቅ ሰው እንዳይሰማ ለመሸፋፈን ሞከረች ግን በዙሪያው ብዙ የሚያንጃቡ ሰዎች ስለነበሩ በጣም ፈሩ የሳሙኤል አባትና እናት ህፃኗን ለመግደል በትራስ ለማፈን ሞክረው ነበር ግን አልቻሉም ስለዚህ ያላቸው አማራጭ ህፃኗን አውጥቶ መጣል ነው ሐረግ ግን እንድትሄድባቸው አይፈልጉም ምክንያቱም ሳሙኤል ከሷ ውጪ ሌላ ሞግዚት ጋር መለማመድ አይችልም እንዲሁም ሐረግ የቤቱ ምሰሶ ስለሆነች በዚህ ሰዓት እሷን ማጣት አይፈልጉም ስለዚህ ባንድ ነገር አስፈራራት ልጇ በህይወት እንድትቆይ ከፈለገች ሌላ ሰው እንድትሰጣት ነገራት ነገር ግን ልጄን ይዤ ጠፋለሁ ብላ ብትሞክር ልጇንም እሷንም እንደሚገሏቸው ነገራት ሐረግ
للجو هستلية نسان وسانج هارك چكاين ناتا دلجم آلات سواغن منم لبوالي رارال چالم تكتلواتن دايمت آستنگ قو بفتنات مرامل جمبرج اون پوليس نورا النورا سوات آتو آدلم بچاند گزين ناتو انتهاد کالكيدان اون وفزر راشن دالو نتشو قلج ولاج اباتو اننا ناتو اندیوم افنچو آسرين برونون دموانايتو قلج گندگمو اتفلگاتشوم کن نزی بیت سبوت چوا بلا یاسار دگت چاتن ناتو انتو داتا قلج بفتنت ودو هسپیتالي دج بر لا یانانی اننا مکونن کموائی چاچو روتا یانانی اک فوستگ باج ناتو اون دنان دونچنا لپولیسو چم کالو اندسد چنا گروات ين يدرغو موغسلونا پوليسوچ سون يفلغون دونانا سوالاي تقومت چورايل دونانا ناتو اسسما دگامي اينشن اندالاي بلان دابار رچات بزرزر نگروات كزام ناتو او دالتش بات كفليزوات قبو تلاي لجوان ستاي بدستا فگق قالتش قالكيدان ودن ناتو ات اقابلا گمچوان سامتشات يالج لجو چين ساتا سادگي ما يتم ما تيجو بمالت ایه ساکش کرده دچ ما سردگ بچه هستم یه نسون جو چاللو آلچات نه نالج سیک آیه تنها نک آچو لمک کلاه دیمو کرالو کالکیدان و دن ناتو آجورت اگابلا اتفت ارون نک کرده چات مالاتم ولادو چون داغینه چنا ساموئلون دم واندونا نک کرده چات یه نیت لای بشتو آن زنگتا دم چون کفارگا لیل آلچ ከቃልኪዳን በላይ ተደሰተችው ሷናት ለወላጆቿ ይቅርታ እንድታደርግላቸው አጥብቃ መከረቻት ጥላይ ከሆስፒታል ስትወጣ ወደ ቤቷ ሳይሆን ወደ መኮንን ቤት ነው ሄደችው ቃልኪዳንም አብራ ሄደች በጥላይና በመኮንን መሃል መሳሳብ ስሜት ስለነበር አሁን በደንብ ተሳስበዋል ጥላይ የሷ ትክክለኛ ቦታ ይሄ እንደሆነ አሁን ተረድታለች ቃልኪዳን ወደ ወላጆቿ በመሄድ ለናቷም ለአባቷም ይቅርታ አደረገችላቸው ሳሙኤልንም ወንድሜ ብላ ተቀበለችው ቃልኪዳንና ጥላይ አሁን ህይወት መስመሯን እየያዘችላቸው ነው ግን አንድ ነገር ጎሏል እሱም ራሄል ናት ራሄል እናቷና ሁሉም ሰው ፊቷን ካዞረባት በኋላ ራሷን ከሰው አግላ ተደብቃለች ይህን ነገር ማስተካከል ያለባት ደግሞ ቃልኪዳን ናት ቃልኪዳን ራሄል ወዳለችበት በመሄድ ይቅርታ እንዳደረገችላት ነገረቻት ሁልጊዜም ቢሆን እንደምትወዳት ነገረቻት ወደ እናቷ ይዛት በመሄድ አስተረቀቻቸው አሁን የጎደለው ሞልቷል ሞገስ ስር ቤት ገብቷል ኮራቶች በኋላ ደስታቸው ይበልጥ የጨመረ ሄደ ጥላይ በመኮንን ፍቅር እየተጠገነች ነው ቃልኪዳንና አናንያ ቀለበት አሰሩ የቀለበት ፕሮግራሙ ላይ ወላጆቿም ተገኝተው ነበር ራሄልና ሳሙኤል በደንብ እየተቀራረቡ ነው በስተመጨረሻ ህይወታቸው ያማረው ነው ቃልኪዳን ጥንካሬዋን ያገኘችው ካሳደገቻት እናቷ ከጥላይ ነው በዙሪያችን ጠንካራ ሰዎች ሲኖሩ እኛም ጠንካሮች እንሆናለን አበቃው ከፊያሜታ አምሃ እንግዲህ ዶቼ ለዛሬ ይዤላችሁ የመጣው ታሪክ የሰማችሁትን ይመስላል ታሪኩን እንደወደዳችሁ ተስፋ አድርጋለሁ ሐሳብ አስተያየታችሁን ጻፉልኝ በቀጣይ በሌላ ስራ እስክንገናኝ አገራችንን ሰላም ያደርግልን ቻው